ሰላም ሰላም ውዶቼ እንደምናችሁ ሰላም ናችሁ ወይ? ዛሬ በአዲስ ቪዲዮ ነው የመጣነው። የፈለጋችሁት ነገር ማስቀመጫ ነው ያመጣውላችሁ። ዘንድሮ ያው እንግዲህ ቁልፍ ምናምን እንግዲህ አይጣልም። የፈለጋችሁትን ነገር ከግዳችሁ ላዝጋችሁ ተጠቀሙበት ማለት ነው። ያው እና ዘንድሮ የቁልፍ እንግዲህ አይጣልም። ለቁልፍ የሚሰራው በቃ ተከታተሉ። ይሄንን እንትኑ ላይ ቀርዟ ላይ እዚች ላይ እንሰራለን ማለት ነው። እዚህ ላይ ቀስ ብላችሁ ውስጥ ያስገባችሁ አንዳንድ እንትን ቋሚ ትሰራላችሁ። እዚህ ጋር አንዳንድ ቋሚ ትሰራላችሁ። እዚች ውስጥ እጃችሁ ተጠንቅቃችሁ ስትቆርጡም ተጠንቅቃችሁ እቺን አያችሁ አንዳንድ ቋሚ እዚች ውስጥ መስራት ማለት ነው። አንዳንድ ቋሚ ውስጧ መስራት ቋሚያ እዚህ ያያችሁት ቀዳቀዳ ውስጥ አንዳንድ ቋሚ ዙሪያውን አንዳንድ ቋሚ መስራት። አንዳንድ ቋሚ ከሰራችሁ በኋላ እቺን ከዞራችሁ በኋላ እቺን ለመስራት ደግሞ እቺን ጫፏን በደንብ ቁረጧት። ተጠንቀቁ፣ እጅ ትበላለች። ጫፏን ተጠንቀቁ፣ እጅ ትበላለች። እቺን ውስጧን አንዳንድ ቋሚ ሰራለ ማለት ነው። ተመልሰን ትንሽ የነገርኳችሁ እንደዚህ ትቆረጥና በእንደዚህ አይነት ሳይዝ እንደሰራውታል። ይሄው ትቆረጥና ሳይዟ እንደዚህ ትቆረጥና ምን ተደረጋች እቺ እንዳትበላችሁ በጣም ተጠንቅቃችሁ ውስጧን ቀስ ብላችሁ እቺ ጫፏን እንደዚህ መቆረጥ፣ ጫፏን እንደዚህ ማንሳት መቆረጥ። ስትቆረጥ እቺ ፍላት ትሆናለች። አለበዛ አትሰራላችሁ፣ ትበላችኋለች። እንትኗ እቺ ጠርዟ እቺ የምትቆረጧ እንትን ጠርዟ ትበላለች። እሾክ ነገር ናት፣ ትዋጋለች። እና እቺን እንደዚህ ከቆረጣችሁ በኋላ ይሄንቱን ቆያሰርች ያሳያችሁ። እቺ እንትኗን እዚች ውስጥ ከታችሁ ጥብቅ አጋችሁ መስራት። ጥብቅ ነው የምትሮችኛው እቺኛዋን ውስጧን አጣብቃችሁ መስራት። ጥብቅ ትላለች እዚች ውስጥ ማጣበቅ። እቺ እንደዚህ ስብሰብ አጋችሁ ትይዙና እቺን ጥብቅ አጋችሁ መስራት። እንደዚህ ውስጧን አያችሁት? እቺ እንደዚህ ጥብቅ ስትሰራ ልክ እንደዚህ ትሆናለች ማለት ነው። ያው ዙሪያዋን እቺን ጥብቅ አድርጋችሁ ከሰራችሁ በኋላ ያው ዙሪያዋን ጥብቅ አድርጋችሁ መስራት ነው። እንዳያጋችሁ መጠበቅ። ከዛም ታረጋላችሁ። እቺ ካለቀች በኋላ መርፌ ያለኝ ቁልፍ አለኝ። ቁልፌና መርፌን የሹራብ ቁልፍ ካላችሁ አለመጣል። ዘንድሮ ምንም ነገር አይጣልም ብያችኋለሁ። የሹራብ ክራችሁን እንትሉና ጫፏን ትቆጥራላችሁ። የሹራባችሁን ቁር ታዘጋጃላችሁ። እቺት የሹራብ ቁልፋችሁን እዚች ጋር ዲዛይን መስራት ማለት ነው። እቺት ቁልፏን እዚች ጋር ዲዛይን ትሰሩላታላችሁ። ያው ከስር ቀስትሉና እንዳወጋችሁ ዲዛይን ትሰራለች። እቺ ዙሪያውን በክር ሰርታችሁ ዲዛይን ከዛችን እቺን ይዛችሁ ቀስ ብላችሁ ሳባጋችሁ እጃችሁ ተጠንቀቁ። ከኋላ ደግሞ ሲቋጠር ደግሞ ሳባጋችሁ አታውጧት፣ ምክንያቱም ቀጭ ስለሆነች ይሻትላችሁ። እቺን ወደኋላ ያዛጓት ሳብራችሁ ሰምቶጣባችሁ እንድትጠብቅላችሁ ቀስ ብላችሁ በዘዴ ማጣበቅ። ወጋችሁበት ላይ ተብላችሁ ቀስ ብላችሁ በዘዴ እቺ አውቄ ነው እንደዚህ አይነት መርፌ ያደርጓት እንትን ትልላችኋለች፣ ትዞርላችኋለች። እስ ያጋችሁ እሷ አረጋላችሁ። አያችሁ አሁን ስደጋግሟት እቺ ቦታዋን ትይዛለች። ጥብቅ እንድትላችሁ ታረጋላችሁ። ቀጥታ
ወደ ላይኛው ወደዚህኛው የለም እላ ወደ ሰራውት እሱ ከተወስዱታላችሁ እንትን እንዲላችሁ ያዝ እንደደግላው እንደዚህ ሙቭ ያደርገለ ከዚህ ጋር እንዲያያዝላችሁ እዚች ጋር አርጋችሁ ማለት አልጠብቅም ካላችሁ ማለት ነው። እኔ አሁን እንደዚህ አድርጌለች አሁን አልጠብቅም ካለኝ እንኳን ያኛው ከሞላብኝ ወፍራም ስለሚሆን እዚች ጋር አምጥቼችን እንደዚህ አድርጋትና የት ሄዳለሁ ቀጥታ ወደዚህኛው ቀዳዳ ጋር ሄዳለሁ። ያኛውን ክር አልበጥሰው ከስር ሙቭ ስለሚደረግ ያኛውን ክር አልበጥሰው ቀጥ አድርገና እዚች ይዤ እዚች ውስጥ አስገባታለሁ ማለት ነው። አሁን ያቺኛው በኋላ ላይ እጃ ጠብቃታለሁ። ለምን የሰፊ ስለሆነ በሲስተም ነው መሰራት ያለበት። እንደዚህ እናስገባታለን ማለት ነው። ቁልፍ ዘንድሮ አይጣልም እናታለን። ያው አሁን ደግሜ እዚች ጋር ከማለሁ እቺን ለማጥበቅ ሁለተኛ ዙር እንዲገባ ማለት 3-4 ዙር ግን ወፍራም ስለሆነ ክሩ እንትን ይባችሁ ተጠንቀቁ። ከዛ እንደገና መልሼ እዚች ጋር አወርጋታለሁ። ከዛችን እዚች ውስጥ ደግሜ ራሷ ውስጥ ወጋታለሁ። አሁን መልሼ እዚች ውስጥ ምን አደርጋለሁ? አራተኛ ዙር ለመስራት ሌላ ደግሞ እንደገና ቁልፌን አመጣና እዚች ጋር ሶስተኛ ዲዛይን አደርጋለሁ። ያው እዚህ ጋር እንደዚህ በስላችሁ ይችላል እንድትጠቅላችሁ በዘዴ ከታችም ከላይ ማያስ አለበዛ እንደዚህ ወንዱ ልቅ ትላለች። እንደዚህ ወንዱ ልቅችብኝ ለስተርጎና እቺንም እዚች ውስጥ አስገባታላችሁ። ያው ውስጥ ያው ብቅ ብትላችሁ እሺ መጣበቅ ያው ቆንጆ ዲዛይን መጣች ማለት ነው። እቺን ዲዛይን ጨርሼ ምንድን ነው መሰላችሁ ማለት ነው እና ዛሬ የምናደርገው የሜካፕ ከፈለጋችሁ አበባ ከፈለጋችሁ ፍላወር ማድረግ ትችላላችሁ። እቺ ካለቀች በኋላ ምን እናደርጋለን? ሌላ መርፌ እንደገና ሌላ እንትን እንሰራለን ማለት ነው። እናያይዘዋለን። ይሄንን ልክ እንዴት ነው የምናያይዘው? ልክ እንደዚህ እናያይዘዋለን። አያችኋት? እቺ ፍላወር ነች። ልክ እንደዚህ እናያይዘዋለን። ልክ እንደዚህ እናያይዛታለን። እቺን ደግሞ ተከታተሉኝ እንዴት አድርጌ እንደምሰራት። ክሬን አስገብቼ እቺን ያሳያችሁ ደግሞ ጠንቃችሁችን ቋጠር ታደርጉና እዚህ ጋር ናት ከተይዛታላችሁ። አያቻት እቺን እንደዚህ ተይዛትና እቺን ቀስ ብላችሁ እዚች ትወጋታላችሁ። እንዳስቧት ያዝችን መለሳችሁ እንደዚህ ያለ የሚሰራው ከመለሳችሁ እዚች ስር አሁን ተመለሳችሁ ወደዚህ እንደዚህ ተመለሳላችሁ ወደዚህ ነው። እንትን እንዳይልባችሁ ተጠንቀቁ፣ እንዳይሾልክባችሁ። እዛችን 2-3 ጊዜ ከደራረባችሁ ከሰፋችሁ በኋላ እንዴት ይመጣል? ልክ እንደዚህ ይደረጋል ማለት ነው። ያ ስስ ታዛላችሁ። ይሄን ቅድም እንዳሳያችሁ በኪሮሽ ነው የሚሰራው። ጥብቅ ታደርጋላችሁ። ዙሪያውን እጃችሁን ተጠንቀቁ። እዚህ ጋር ሽቦ እንትን እንዳይልባችሁ እቺ በደንብ መቆረጥ አለባችሁ። ቁርጥ አድርጋችሁ መስራት። ይህቺኛዋን ደግሞ ትልቁ ደግሞ እንትን አንድ ቋሚ ነው የሚሰራው። ይሄ ጥብቅ ይላል። ያኛው ደግሞ አንድ ቋሚ ነው የሚሰራው።
ነው እዚች ጋር መጨረሻ ላይ ድርብ አድርገን እንቋጥራታለን። ያው ከዛ ከቋጠር በኋላ እንደዚህ አይደል የሚሆንብን ምን እናደርጋለን? እቺን ጫን ስንላይ ክፍት ስትል ጫን አድርገን ክፍት እናደርጋለች። ለስቻቀን ጭፍልቅ ጫናቀን እንደዚህ ክፍት ትሆናለች። ይኸውልሽ ትሆናለች ማለት ነው። እዛችን ደግሞ እንደዚህ ጋር መጥበቅ ከፈለግን እናጠብቃታለን። እዛ ወዴት ነው ደስራችሁ እንሄደው የእንትን መስሪያ ነው የምንሰራው። የምንድን ነው የሚባለው? ለሜካፕ የፈለጋችሁት እቺ እዚች ጋር ትሆናለች። ያው እዚች ጋር ጨርሼላችሁ እቺ ቋሚ ነው የምትሰሩት። እቺ ቲዮ እንትን አዘጋጅቼላችኋለሁ። ቀስ ብለን በዘዴ እንደዚች እናስተኛና ያው እንደዚች እናስተኛና ቀስ ብለን ወደ ታች እንወጋለን ማለት ነው። ወደ ታች ከሰሙ ጎታውን አሁን ቀስ ብለን እቺ ያዛርገን ወደ ውስጥ እንወጋለን። ቀዳዳ ቀስ ብላችሁ ፈልጓት እንደዚህ እንወጋለን። አሁን እቺን ወስደን ደግሞ እንደገና በውስጥ በኩል ሌላ ቀዳዳ ውስጥ እንዳትታይባችሁ አሁን እንደገና ታመጡና እንደገና እቺን በሌላኛው ውስጥ ሌላኛው ትወጋላችሁ። ምን ትሆናለች መሰላችሁ? ከዚህ ጋር ያያችሁት እዚች ጋር በሲስተም ነው ትወጋት። አሁን እቺ እንደገና ውስጥ እንደዚህ ያጋችሁ ትወጋላችሁ። ውስጥ እንደዚህ ነው ነው። ምንም ሱፐር ጉላ ያስፈልገናል። በዚህ ሲሆን ነው ቆንጆ። ከዛው እንደገና መጣለን አወጣታለሁ። እንደዚህ መልሼ ግን ማስገባት ሌላ ቀዳዳ ውስጥ ነው። ክሬ እንዳትታየብኝ የጀርባውን ብቻ ለመሰራት ስለዚህ ነው ወስጄ ደግሜ እዛው ቀዳዳ ውስጥ ወጋና ወዴት ነው የሚሄደው? ወደ ሌላ ስፌት ነው የሚሄደው። እንደዚች ያው የሰፋት አይደል? እንደዚህ ወደ ሌላ ቦታና ከዛችን ድግግም አጋችሁ ስትሰፋት ቆንጆ ዲዛይን ነው የምትወጣው። ከዛ እንትናችሁን የስራስ ማስቀመጫችሁን ትሰራላችሁ ማለት ነው። ደጋግማችሁ ስፉት። ከዛ እቺን ነው የምናረጋት ደግመን እንደዚህ እንደገና ተመልሰን እዚች ጋር እናደርጋታለን። አያቻት እዚች ጋር ከዚህ ምን ወጋው እንመለስና እዚች ጋር እንወጋታለን። ያው እዚህ ጋርም ገባለን ከፈለግን እዚህ ጋር ገብተን እቺን በውስጥ በኩል እንደዚህ እንወጋታለን። ክሩ እንዳትታይብን ነው። እቺን መልሳትና እዚች በኩል መጣታለን። መልሽ እንደገና ሌላ ቀዳዳ ውስጥ ማስገባት። እቺ ታዲያ እንደፍል በወፍራሙ እንዳይታይባችሁ በወፍራሙ ደጋግማችሁ እንትን አንቋት ስሯት። ደጋግማችሁ ስፏት። ጥብቅ ትልላችኋለች ማለት ነው። እንደዚህ ደጋግማችሁ ስፍት ስታደርጉ ስትጠብቅላችሁ ከውስጥ ግሉ እንትን ይላል። ያው የልጅ ቤት እሳብ ሲያደርጉት ስንጥቅ ነው የሚለው ግሉ። ይሄ ግን ክር ስለሆነ ድብና ገስ ስንቋጥረው ክሩ ምን ይሆናል? ይይዝልናል ማለት ነው። ስለዚህ እናንተ በክሩ ምንም የሚሻላችሁ ከሱ ይልቅ ክሩን አልኩት። ክሩ ነው የሚመቸው፣ በክሩ መጠቀም ነው። ያው እንደዚህ መጣቻለች። እኛ ደግሞ እንደገና የት ነው የምናደርጋት? እዚች ጋር ከጎኗ አሁን እቺ ጌጥም ትሆናለች። የፈለጋችሁት አበባ ታስቀምጡባታላችሁ። የፈለጋችሁትን ነገር ማድረግ ትችላላችሁ። አሁን እቺ እንደዚህ ትንሽ ቸገር ጠብቅና አሳያችኋለሁ። ማሳየት ነው። እናንተ ደግሞ ሲስተማችሁ ማስተካከል መልሼ እዚህ ውስጥ ገብቼ ወደ ውስጥ ማስገባት ማስገባችን ታስባችሁ ሰባጉና ማስገባት ትንትላለች። ጥብቅ ነው የምትሉት። ያው እንደዚህ ስትልባችሁ ቀስ አድርጋችሁ አስተያይታችሁ በዘዴ መስራት ይችላል። ሶስቱን መረል የተያዘው እንደዚህ ቸገር በዘዴ ከስር መስራት ነው። እንግዲህ ክሩ እንዳትታይባችሁ ተጠንቅቃችሁ በዘዴ
መልሼ እዛችኛው ውስጥ ነው የምገባው። እዚችኛው ውስጥ ራሷ ውስጥ ገብቼ ነው እቺኛው ማውጣት እንዳትታይ ማለት ነው። አሁን እቺ 3-4 ጊዜ ስትደራርቧት ጠንካራ ነው የምትሆነው ማለት ነው። 3-4 ጊዜ ስትሰራት ጠንካራ ትሆናለች። እንድትታይባችሁ አሁንም ለጁስ መልሳችሁ እዚችኛው ውስጥ መልሰን እንደገና እዚችኛው ስራ ውስጥ ማድረግ አሁንም መልሳችሁ እዚች ውስጥ ጠጋችሁ መስራት። አሁን እንዴት እንደምታምር ለነገራችሁ አልችልም። ሰርታችሁ ለእንትን ማስቀመጫ ናል ማለት ነው። ያው ሰርታችሁ ለእንትን ማስቀመጫ ለፈለጋችሁት ጌጥ ማስቀመጫ ያላችሁ ያው እንደዚህ መቼም እንደገባችሁ ተስፋ አድርጋለሁ። ያው እና ዘንድሮ ቁልፍም የልብስ ቁልፍም የፈለጋችሁት አይነት ቁልፍ አድርጋችሁ ቤታችሁን አስጊጡ አሳምሩ እላችኋለሁ። በጣም ነው የምወዳችሁ። ሰብስክራይብ፣ ሼር፣ ላይክ ለሚያደርገኝ ምስጋኔ የላቀ ነው። ብርክ በሉልኝ። እግዚአብሔር ያክብርልኝ ሁሉዶቼ። በጣም ነው የምወዳችሁ እና እንዳትረሱኝ። ሁሉ ጊዜ ደግሞ እየገባችሁ ቪዲዮዬን እያያችሁልኝ ይባካችሁ። አትሊስት እንኳን አንድ ቪዲዮ ይዩልኝ። አንድ ቪዲዮ እየገባችሁ እያያችሁልኝ በአክብሮት ይለምናለሁ። አትሊስት አንድ ቪዲዮ ብታዩልኝ ለኔ ይጠቅመኛል። ገብቶ ወጣት ሳይሆን ገብታችሁ አይታችሁ ጎብየት ታጋችሁ ውጡልኝ። በዛም ትማራላችሁ፣ በዛም ደግሞ ያው ትረዱኛላችሁ ማለት ነው። ስለዚህ አደራ እላለሁ ማለት ነው። እቺን እንደዚህ ጨርቃችሁ መያዝ እቺን አሁን እንደዚህ የተሰፋች እቺ ትያዛለች ማለት ነው። እቺን ወደዚህ እቺኛው እንዲያዝ ነው ሰፋ አድርጌ ያሳያችሁ። ሲደጋገም ቀስ ብላችሁ ደጋግማችሁ ሲሰራት ሞር ያማረና እንትን እያለን ቢለው አሁን እዚህ ጋር መስፋት ነው። ይቻውን እዚህ ጋር ልቻለችው እኔ ቀስ ብዬ ወደኋላ አረጋትና ከኋላ አስገባታለሁ። የት ነው የምሄደው? ሁለተኛው ዙር ላይ ቺቺኛውን እንደዚህ አድርጌ በስር በኩል ገብቼ ነው ወደዚህኛው የምመጣው። በጣም ጠበቅ አጋችሁ ደጋግማችሁ እንትካላችሁት ያው እንደዚህ እንደሚያምራያችሁት አሁን ጌጡን መቼም እንዳያችሁ ተስፋ አድርጋለሁ። ከዛችን ግድግዳችሁ ላይ ጠልጠል አድርጋችሁ የፈለጋችሁት ማስቀመጥ ትችላላችሁ። ከፈለጋችሁ ደግሞ ለግድግዳ ጌጥ ቆንጆ ነው እና በሌላ ጊዜ ከምንገናኝ በጣም አመሰግናለሁ። እቺ ለማሳየት ነው የምኮኳት። ወዳችኋለሁ። አትበሉ። እቺን በደንብ አስተካክላችሁ ሰርታችሁ ተጠቀሙ። ያው መርፌ ክርም አይጣልም፣ አሮጌ ክርም አይጣልም፣ አሮጌ እንትን አይጣልም። ሰርታችሁ ተጠቀሙ ብያለሁ። ወዳችኋለሁ። ለሚቀጥለው እስከምንገናኝ ደግሞ ሌላ ሸር አደርጋችኋለሁ።